سلام دنا استلني ندمنا لاتشون دمنا مشاتشو بملا علم تجيني تبيان كأمرا ميديا ماكل لتوهي الناتشون زينا وشيك ربيلو زينا وشكرا برهاني وزيني የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሰለኝ ጫኔ በአገዛዙ የጸጥታ ኃይሎች ታሰሩ በህጋዊ መንገድ በህዝብ አመኔታ ተመርጫለ የሚለው የኦህዴድ ምራሹ ብልጽግና ዛሬም እንደለመደው የህዝብ ተወካዮች ምክር ቤት አባል የሆኑትንና ያልመከሰስ መብት ያላቸውን ዶክተር ደሰለኝ ጫኔን ማሰሩን ቤተሰቦቻቸው ተናግረዋል። የአማራ ብሔራዊ ንቅናቄ አብንን የወከሉት የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሰለኝ ጫኔ ጥር 22 2016 ዓ.ም ተመረጠ በቁጥጥር ስር ያሉ ሲሆን በቁጥጥር ስር ያዋላቸው አራት የታጠቁ የአገዛዙ የጸጥታ አካላት መሆናቸውን ጉዳዩ ቅርበት ያላቸው የመረጃ ምንጫችን ተናግረዋል። የመረጃ ምንጫችን እንደገለጹት ከአራቱ የአገዛዙ ኃይሎች መካከል ሁለቱ የፌደራል ፖሊስ የደንብ ልብስ መልበሳቸውንም ገልጸዋል። ዶክተር ደሰለኝ ጫኔ ጥር 22 2016 ዓ.ም ተመረጠ ምሽት 3 ሰዓት አካባቢ ቴዎድሮስ አደባባይ ከሚገኘው መኖሪያ ቤታቸው መሆኑንም ምንጫችን አክለው ገልጸዋል። የአገዛዙ የጸጥታ ኃይሎች ዶክተር ደሰለኝ ጫኔን ረቡዕ ማታ በቁጥጥር ስር ካዋሉ በኋላ ሐሙስ ጥር 23 2016 ዓ.ም ተመረጠ ረፋድ ላይ በቤታቸው ውስጥ ለሰዓታት የቆየ ፍተሻ መካሄዱንና ፍተሻውን ያካሄዱት 6 የፌደራል ፖሊስ አባላት ወረቀት፣ ፍላሽ፣ ስልክና ታብሌት እንደወሰዱም ለማወቅ ተችሏል። ባገኘነው መረጃ ዶክተር ደሰለኝ ሜክሲኮ በሚገኘው የፌደራል ፖሊስ ወንጀል ምርመራ ክፍል የሚገኙ ሲሆንም ለምን በቁጥጥር ስር እንደዋሉ ግን እስካሁን የሚያውቁት ነገር እንደሌለ ምንጫችን ገልጸዋል። ዶክተር ደሰለኝ ጫኔ በህዝብ ተወካዮች ምክር ቤት ስብሰባዎች ላይ የጠቅላይ ሚኒስትር አብይ አህመድ መንግስት ላይ ጠንካራ ትችትና አስተያየት በመስጠት ይታወቃሉ። ዶክተር ደሰለኝ ባለፈው ዓመት ሐምሌ ወር ላይ በነበረው የምክር ቤቱ ስብሰባ ላይ ጠቅላይ ሚኒስትሩ ስልጣናቸውን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ ጠይቀው የነበረ ሲሆን በዚሁ ስብሰባ ላይ የተወካዮች ምክር ቤት አባላትና ፓርላማውን እንዲበትኑና አዲስ ምርጫ መንገዱን እንዲጠርጉ ጠይቀውም ነበረ። በኢትዮጵያ ተስተውሏል ላሉት ሁለንተናዊ ምስቅልቅል፣ ቀውስ፣ ውድመትና አገራዊ መክሸፍ የመንግስትና የጠቅላይ ሚኒስትር አብይ አህመድ የወደቀ አመራር ተጠያቂ አድርገውም ነበር። ጥያቄን እንደሚከተለው በንባብ አቀርባለሁ። ጠቅላይ ሚኒስትር አብይ ወደ መንበረ ስልጣን ከወጡበት ከመጋቢት 2010 ዓ.ም ጀምሮ እየተወሳሰቡ የሄዱት የሀገራችን ፖለቲካዊ ኢኮኖሚያዊና ማህበራዊ ችግሮች አሁን ላይ ወደ ሁለንተናዊ ቀውስ መሸጋገራቸውን መሸፋፈን በማይቻልበት ደረጃ ላይ ደርሰዋል። ብልጽግና መራሹ መንግስቶ የኢትዮጵያን ህዝብ በሰላም ወጥቶ የሚገባበት፣ ነጋዴው ከቦታ ቦታ ተንቀሳቅሶ ሰርቶና ነግዶ የሚኖርበት፣ ገበሬው ምርጥ ዘርና ማዳበሪያ በወቅቱ አግኝቶ አርሶ የሚበላበት እንዲሁም ከተሜውን የሚቀበልበት ሁኔታ መፍጠር አልቻለም። የኢትዮጵያ ህዝብ በችጋር እየተጠበሰ በረሃብ እየተሰቃየ ነው። የኑሮ ውድነቱ በዝቅተኛ የኢኮኖሚ ደረጃ ላይ የሚገኘው ወገናችን ከእጅ ወደ አፍ የነበረውን ኑሮውን እንኳ መግፋት ወደማይችልበት ደረጃ ደርሷል። ኢኮኖሚው ታሟል። መካከለኛ ነዋሪ የነበረውም ተመቶ ወደ ድህነት ወለል ወርዷል። ስራ አጥነት ተስፋፍቷል። የሀገራችን የነገ ተስፋ የሆኑ ወጣቶችም ሀገራቸው ውስጥ ተስፋ በማጣታቸው ስደትን ብቸኛ ምርጫ አድርገውታል። ዜጎች በጸራራ ፀሐይ ይታገታሉ። በሚሊየን ብር ይጠየቅባቸዋል። የመንግስት የጸጥታ መዋቅር በተለይም ፖሊስ ደግሞ አማራዎችንና የአማራ ልሂቃንን የአማራ ህዝብ ጥያቄዎችን በማንሳታቸውና መንግስትን በተለያየ መንገድ በመተቸታቸው ብቻ የፈጠራ ወንጀል እየተሰጣቸው በማንነታቸው በጅምላ ይታሰራሉ፣ በጅምላ ይከሰሳሉ። ፍርድ ቤትም ነጻ ሲላቸው ፖሊስ ግለሰቦችን አስሮ ያቆያል። የኢትዮጵያ መልካ ፖለቲካ በሙሉ ያዳረሰ በሚባል ደረጃ ሀገራችን ሁሉም አካባቢዎች የደም ምድር ሆነዋል። ሙሉ አማራ ክልል አዲስ የጦርነት ቀጠና ተደርጓል። ከፊል ኦሮሚያ ክልል የጦርነት ቀጠና ሆኖ ባጅቷል። ትግራይ፣ አማራና አፋር ፋይዳ ባልነበረው የብልጽግናና የህወሓት የስልጣን ጦርነት ምክንያት ደቋል። ቤንሻንጉል፣ ጋምቤላ፣ አብዛኛው የደቡብ ኢትዮጵያ አካባቢዎችም ከሌሎች የተለየ አይደለም። በማህበራዊ ዘርፉም ቢሆን ወንጀል ተበራክቷል። ከ200,000 በላይ ሰዎች ወይም ዜጎች በመንግስት ቤታቸው ፈርሶ ጎዳና ላይ ወድቋል። እንደ ብልጽግና ሹማምንት አባባል ህጋዊ ድሃ ተደርገዋል። በሚሊዮን የሚጠጉ ዜጎችም በሰሜኑና በምዕራቡ የሀገራችን ክፍሎች በነበረው ጦርነትና ማንነት ተኮር ጥቃቶች የውስጥ ተፈናቃይ ሆነው የሰቆቃ ኑሮ ይገፋሉ። ባለፉት 5 ዓመታት በሚሊዮን የሚቆጠሩ ዜጎች
ህይወታቸውን ተነጥቀዋል። ለዚህ ሁለንተናዊ ሀገራዊ ብስቅልቅል ቀውስና ውድመት ወይም ሀገራዊ መክሸፍ ዋነኛ ተጠያቂው የብልጽግና መራሹ መንግስትና የርሶ የወደቀ አመራር ወይም ፌልድ ሊደርሺፕ ነው። ገዢው ፓርቲ በነቢብ ብልጽግናን አመጣለሁ እያለ ቢብል ቢገዘትም በተግባር ለኢትዮጵያ ህዝብ ያመጣለት ግን ጉስቁልና ሆኗል። ብልጽግና አገርን ከቀውስ ማውጣት ካልቻለና ዋነኛ ተቃዋሚ ፓርቲዎችም የብልጽግና ወይም ያገዛዙ አገልጋይ በመሆናቸውና የችግሩም አካል በመሆናቸው ከፓርቲዎቹ የሚጠበቅ መፍትሄ አይኖርም። ክቡር ጠቅላይ ሚኒስትር፣ ለወደቀው የእርሶና የብልጽግና ፓርቲው አመራር መፍትሄው ምንድን ነው? የአገራዊ ቀውስ መፍትሄ አፈላላጊ ጉባኤ እንዲዘጋጅ አድርገው ሳይረፍድ ለአገራዊ ቀውሱ መፍትሄ መላ ቢበጅ አይሻልም ወይ? እንደኔ እንደ አንድ የህዝብ ተወካይነቴ ብልጽግና ፓርቲ መራሹ መንግስትም ሆነ ፓርላማው አገራችን ከገባችበት የፖለቲካ ቅርቃር ወይም ፖለቲካል ዴድሎክ ማውጣት ስለማይችሉ ስልጣኑን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ የህዝብ ተወካዮች ምክር ቤት አባላትም በኢፌድሪ ህገ መንግስት አንቀጽ 60 ንዑስ አንቀጽ 1 መሰረት በምክር ቤቱ ፍቃድ ምክር ቤቱን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ ፈልጋለሁ። አመሰግናለሁ። በአገዛዙ ከስድስት ወራት በፊት ሌላኛው የአብን ተመራጭና የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በተመሳሳይ በጸጥታ ኃይሎች ተይዘው በእስር ላይ መሆናቸውም ይታወቃል። አቶ ክርስቲያንም በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ከስልጣን እንዲለቁ በምክር ቤቱ በተካሄደ ስብሰባ ላይ ጠይቀውም ነበር። አሁን ላይ ባለው ተጨባጭ ሁኔታ የዜጎች ደህንነትና የሀገር ሉዓላዊነት ዋነኛ ስጋት ምንጭ ሆኖ የምናየው እርስዎ የሚመሩት መንግስትን ነው። እርስዎ ባፎ ኢትዮጵያ ትፈርስም ቢሉንም በተግባር ግን ኢትዮጵያና ኢትዮጵያዊነት በመንግስቱ እየተናዱ ነው። የበርካታ ሀገራት መሪዎች መሰል ኃላፊነትን በወጉ ያለመወጣት ጉድለት ሲያሳዩ ህዝብን ይቅርታ ጠይቀው ስልጣናቸውን ሲለቁ ይታያል። በሀገራችንም የቀድሞ ጠቅላይ ሚኒስትር ክቡር ኃይለማርያም ደሳለኝ ተመሳሳይ ህዝባዊ ተጠየቅ ሲቀርብባቸው ስልጣን መልቀቃቸውን እናስታውሳለን። እርስዎም ወደ ስልጣን የመጡት በዚህው ተጠየቅ ምክንያት ነው። እርስዎስ ስልጣንዎን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? በሰብአዊነት ላይ በተፈጸሙ እንዲሁም በማንነት ተኮር የዘር ማጥፋት፣ የዘር ማጽዳትና የማንነት ማሳሳት ወንጀሎች ተጠያቂ ለመሆን ምን ያህል ዝግጁ ነዎት? አመሰግናለሁ። የአማራ ብሔራዊ ንቅናቄ አብን የፓርቲው የአመራር አባል የሆኑት ዶክተር ደሳለኝ ጫኔ ስለመታሰራቸው እስካሁን ያለው ነገር የለም። ሁለቱም የህዝብ ተወካዮች ምክር ቤት አባላት በህገ መንግስቱ ያለመከሰስ መብት የተሰጣቸው ሲሆን በቁጥጥር ስር መዋል ካለባቸው ምክር ቤቱ ያለመከሰስ መብታቸውን ማንሳት የሚኖርበት የነበረ ቢሆንም የኦህዴድ መራሹ አገዛዝ ግን ዛሬም ለህግ የበላይነት እንደማይገዛ አሳይቷል። የህዝብ ተወካዮች ምክር ቤት አባላትን የሚመለከተው የህገ መንግስቱ ድንጋጌ ማንኛውም የምክር ቤቱ አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፈቃድ አያያዝ ዝምታ ወንጀልም አይከሰስም ይላል። የጎንደር እዝ ምስረታ ተጠናቆ በአስተባባሪ አርበኞቹ በኩል ይፋ ተደረገ። የጎንደርን ትግል ለማዳከምና ለማጥፋት የኦህዴድ መራሹ ብልጽግና ሲሸርብና ሲጎነጉነው የነበረውን ሴራ እንዳልተሳካለት ማሳያ የሆነው የምስረት ጎንደር የተበሰረ ሲሆን አገዛዙ ተቆጣጠር ያለው አዳክም ያለው ሲለው የነበረው የጎንደር ትግል ይበልጥ ጎልቶ በመውጣት የጎንደር እዝ ምስረታ ተጠናቆ በአስተባባሪ አርበኞቹ በኩል ይፋ ተደርጓል። አገዛዙ ታላቁን የጎንደር ትግል የአማራ ፋኖነት ምልክት በመንደር ፖለቲካ ሸብቤዋለሁ ብሎ ቢያስብም እንዳብዮት ፈንድቶ የአማራ የአንድነት ጉዞን የሚያበስር ታላቅ ዜናም ከአጼዎቹ ምድር ተሰምቷል። የአንድነትን ቀዳሚ ዘማሪ ቴዎድሮስን ያፈራችው የጎንደር ምድር ዛሬም በልጆቿ ወደ አንድነት በመምጣት የአማራን አንድነት ሊያስቀጥሉ በአንድነት በመነሳት በጉጉት ሲጠበቅ የነበረውን የጎንደር እዝ ምስረታን በታላላቆቹ አርበኞች ይፋ ተደርጓል። ቀዳሚዎቹ ፋኖችና አስተባባሪዎቹ እነ ሻለቃ መሳፍን፣ ሻለቃ ሰፈር መለሰ ለአማራ ህዝብ ብሎም ለኢትዮጵያ ህዝብ የጎንደር እዝ ምስረታን መጠናቀቅ አሳውቀዋል። በመሆኑም ከዚህ በኋላ የጎንደር ፋኖች በአንድ እዝ መዋቀራቸውንና የጎንደር እዝ
ዝፋኑ በሚል እንደሚጠሩ የእዙ የበላይ ጠባቂ መስረታውን አስመልክቶ ባወጣው መግለጫ አስተውቋል። የአማራ ፋኑ የጎንደር እዝ የበላይ ጠባቂ ሆነው የተመረጡትም አርበኛ መሳፍን ተስፉ ሰብሳቢ፣ አርበኛ አረጋ አለባቸው ምክትል ሰብሳቢ፣ ሻምበል መስረት ዓለሙ ጸሐፊ፣ አርበኛ ደስታ ደመላሽ የሎጂስቲክ ኃላፊ፣ አርበኛ ሰፈር መለስ የፋይናንስ ኃላፊ፣ ሻምበል ገብሩልይህ የፋይናንስ ጸሐፊ፣ አርበኛ እሸቱ ባይህ የፋይናንስ ቁጥጥር ኃላፊ በመሆን ተመርጠዋል። በዚህ የጎንደር እዝ ምስረታ በጎንደር ከተማ ዙሪያ የሚንቀሳቀሰውን የቴዎድሮስ ብርጌድን ሲመራ የነበረው ሻለቃ ሀብቴ ወልዴ በአዛዥነት የተመረጠ ሲሆን ሻለቃ ውባንተ ምክትል አዛዥ፣ ሻለቃ አንተነህ ድረስ የአስተዳደር ኃላፊ፣ አርበኛ ደረጀ በላይ ዘመቻ መምሪያ ኃላፊ፣ አርበኛ ሲሳይ አሸብር ምክትል ዘመቻ መምሪያ ኃላፊ፣ አርበኛ ባሻ ስጦታው የፋይናንስ ኃላፊ፣ ሻለቃ መለስ ተሾመ ፐርሶኔል ኮማንደር ሳሙኤል ሎጂስቲክ ኃላፊ፣ ሻምበል አምሳሉ የፋይናንስ ጸሐፊ፣ አርበኛ ብርሃኑ ነጋ የፋይናንስ ቁጥጥር፣ ሻለቃ ባየቀናው የፋይናንስ ኦዲተር ሆነውም የተመረጡ አመራሮች ናቸው። የጎንደርን እዝ የመሰረቱት የፋኖ አደረጃጀቶችም አርበኞች ክፍለ ጦር፣ ጎንደሬው በጋሻው ክፍለ ጦር፣ በጌምድር ክፍለ ጦር፣ ጭና ክፍለ ጦር፣ ጉና ክፍለ ጦር፣ ቶፔ ክፍለ ጦርና ድዋ ክፍለ ጦር መሆናቸውንም ታውቋል። እዙ አሁን ላይ እነዚህን ክፍለ ጦሮች ያካተተ ቢሆንም በሂደት ሌሎችንም እንደሚጨምር መግለጫው አሳውቋል። የእዙ የበላይ ጠባቂ ጎንደር እዝ ብለው ከመሰረቱት ውጪ ሌላ መመስረት እንደማይቻልም አሳስቧል። በኢትዮጵያ የሙስና ወንጀል መጨመሩን ትራንስፓረንሲ ኢንተርናሽናል አስታወቀ። ትራንስፓረንሲ ኢንተርናሽናል የተባለው የዓለም አቀፍ ተቋም በተጠናቀቀው የፈረንጆቹ 2023 የሙሉ ዓመት የጥናት ሪፖርት እንዳመለከተው በኢትዮጵያ የሙስና ወንጀሎች መጨመራቸውን አመልክቷል። ተቋሙ በየዓመቱ በ180 ሀገራት ላይ በሚያደርግ የሙስና ወንጀሎችን የሚመዝን ጥናት መሰረት ይፋ ባደረገው የ2023 ሙሉ ዓመት ሪፖርት ኢትዮጵያ በምዝናው 37% በማምጣት 98ኛ ደረጃ ላይ ተቀምጣለች። ኢትዮጵያ ባለፈው ዓመት 2022 በሙስና ወንጀሎች መንሰራፋት ልኬት መሰረት 94ኛ ደረጃ ላይ ተቀምጣም ነበር። በተቋሙ መለኪያዎች መሰረት ኢትዮጵያ ከዓለም አቀፉ አማካኝ ውጤት ከ43 በታች በማምጣት በ6 ነጥብ ዝቅ ብላ ትገኛለች። ተቋሙ በምዘናው የሚፈትሻቸው የሙስና አይነቶች ተብለው የሚጠቀሱት ጉቦ፣ በጀትን ማዞር፣ የመንግስት ስልጣንን ለግል ጥቅም መዋል፣ ባለስልጣናት በመንግስት ዘርፍ ሙስናን የመቆጣጠር ችሎታ የሚሉት ይገኙበታል። በቅርቡም የፌዴራል ጸረ ሙስና ኮሚሽን እንዳስታወቀው የሀብት መጠናቸውን ካስመዘገቡ 41 ከፍተኛ የመንግስት ባለስልጣናት መካከል ትክክል ሆኖ የተገኘው የአንድ ባለስልጣን ብቻ እንደነበርም መግለጹ ይታወሳል። በኦሮሚያ ክልል በአመራሮች መካከል ልዩነት መፈጠራቸው ተገለጸ። በኦሮሚያ ክልል በአመራሮች መካከል ልዩነት መፈጠሩን የብልጽግና ጽህፈት ቤት ኃላፊው አቶ ፍቃዱ ተሰማ የተናገሩ ሲሆን የኦሮሞ ነጻነት ሰራዊትንም ጠላት ሲሉት ገልጸዋል። ኃላፊውም አክለውም የኦሮሞ ነጻነት እንደፈለገ የሚያደርገው ወረዳ የለም ሲሉም ተናግረዋል። ሰሞኑን በኦሮሚያ ክልል በጨፌው በተደረገ ግምገማ በአመራሮች መካከል ልዩነት የታዩበት እንደነበርም ተሰምቷል። በተለይም በቅርቡ በሚኒስትሮች ካቢኔ ከዛም ወደ ክልሎች ካቢኔ ይሸጋገራል የተባለው የሹምሽር ጉዳይ ለልዩነቱ እንደተጨማሪ ተደርጎ ተነስቷል። በአመራሩ መካከል ልዩነት መኖሩን የተናገሩት የብልጽግና ጽህፈት ቤት ኃላፊው አቶ ፍቃዱ አንዳንዱ አመራር ከፍተኛ ባለስልጣናት ወይንም የፌዴራል ሹመኛን ሰላም እንዲመጣለት ይፈልጋል ሲሉም በክልሉ የተፈጠረውን የጸጥታ ችግር ተከትሎ በአመራሩ መካከል ልዩነት መኖሩን ያስረዳሉ። ኃላፊው በንግግራቸው የኦሮሞ ነጻነት ሰራዊት ጠላት ሲሉ የገለጹ ሲሆን አንድም እንደፈለገ የሚያደርገው ወረዳም የለም በማለት ገልጸዋል። ነገር ግን ኃላፊው ስለ ኦሮሞ ነጻነት ሰራዊት ይህን ይበሉ እንጂ ባለፉት ተከታታይ ቀናት በክልሉ አድማዎችና ተቃውሞዎች በበርካታ አካባቢዎች የተደረጉ የሚገኙና በአድማዎቹ ከፍተኛ ቁጥር ያላቸው የግለሰቦች ተሽከርካሪዎች የተቃጠሉና እንቅስቃሴዎችም የተገደቡ መሆኑ ታውቋል። ከአማራ ሚዲያ ማዕከል ለዕለቱ የያዝናቸው ዜናዎች እስካሁኖቹ ነበሩ። ዜናዎቹን በማቅረብ ብርሃን ንጉሴ ነበርኩኝ። መልካም ቀን።